በአዲስ አበባ ከተማ የተገነቡ የተለያዩ የኮሪደር ልማቶች ለነዋሪው ምቹ ከመሆን አንጻር የተለያዩ የመዝናኛ አማራጭ እየሆኑ መጥተዋል። ታዲያ አዲስ ሚዲያ ኔትወርክ ደግሞ በአዲስ አበባ ዙሪያ የተገነቡ የኮሪደር ልማቶች ለነዋሪው ምን አይነት መዝናኛ አማራጭ እየሰጡ መጥተዋል የሚለውን ደግሞ ተዘዋውረን የምንጠይቅ ይሆናል። ምኞት ጎፋ እባላለሁ። እዚሁ ነዋሪ ነኝ። እሺ፣ አሁን የተገናኘ ነው ቀበና አካባቢ በሚገኘው የኮሪደር ልማት ነው እና እንዴት አየሽው የኮሪደር ልማቱ? እኔ በጣም ተመችቶኛል። እኔ እዚህ ከመጣሁ 5 ዓመት ሆኖኛል። በፊት እንደዚህ አልነበረም። በጣም ተቀይሯል። በጣም ደስ ይላል። እኔ እንጃ ማታ ማታ ሰዎች እዚህ ሲመጡ እኔ ራሴ አንዴ ሲደብረኝ እዚህ መጥቼ ያው ወደ ራሴ መለሳለሁ እና በጣም ተመችቶኛል። እንደዚህ አይነት የኮሪደር ልማቶች ለማህበረሰቡ ምን አይነት ጠቀሜታ አለው ትያለሽ? እኔ ያው ብዙ ጥቅምታ አለው። በዘዌ እዚህ መጥቶ ሲጨነቁ የሆነ ነገር ሲሆኑ እዚህ መጥቶ ብዙ ነገር ያሳልፋሉ፣ ከጭንቀታቸው ያርፋሉ እና ቦታው ደግሞ በጣም ደስ ይላል። እሺ፣ ሙሉ ነሽ ልማባላለሁ። እሺ፣ እንዴት ነው የኮሪደር ልማቱን እንዴት ተመለከቱ? በጣም ቆንጆ ነው። በጣም ደስ ይላል። በዚህ እድሜያችን ይህን ማየታችን ትልቅ ነገር ነው። በጣም ጥሩ ነገር ነው የሆነው። በዚህ ብከጅ ደስ ይልሻል፣ ወለሉሉ በዛ ብከጅ ደስ ይልሻል። መቀመጫ ማረፊያችን ይሁን ሲደክመን መጣ ብለን የጠዳ ነገር ማየት ደስ ይላል። የድሮ ልማት አዩ ዝም ብሎ አጥር ምናምን እንጨት ሻጩም እንጨት ይደረድራል ነበር የድሮ እንትን። አሁን ደግሞ የምንገኘው 4 ኪሎ አካባቢ በሚገኘው የኮሪደር ልማት ነው። በዚህ የኮሪደር ልማት ነዋሪው ምን አይነት የመዝናኛ አማራጭ እያገኘ ነው የሚለውን ደግሞ ተዘዋውረን የምንጠይቅ ይሆናል። አብዱራህማን ሀሰን፣ የኮሪደር ልማቱን እንዴት ተመለከትከው? እኔ በጣም ደስተኛ ነኝ። አሁን እኔ ከክፍለ ሀገር ነው የመጣሁት፣ ከቡታጀራ የሆነ ሚቲንግ ነበረኝ ወደዚህ መጣሁ። ነገር ግን ይሄንን ሳላይ አልሄድም ብዬ እሷ ባለቤቴ ናት እሱ ልጄ ነው እና ይሄንን እናያለን ብለን ነው በጣም የተሰስኩት። ይሄን ሳይ ምን እንደሆነ ታውቂያለሽ፣ አንደኛ የስራ እድል ይፈጥራል፣ ሌላ ደግሞ ሀገራችን በምን ላይ እንዳለች እድገት ውስጥ ለውጡ ምን እንደሆነ የሚያሳይ ነው እና በጣም ደስተኛ ነኝ። በጣም አንደኛ የስራ እድል መፍጠሩም ሌላ ነገር ሆኖ ደግሞ ከሌሎች የአፍሪካ መዲናት አዲስ አበባ ሁሉም እንደሚያውቀው ማለት ነው ስሟን የሚመጥን ነገር እየተሰራ ነው ያለው እና የተጀመረው ፕሮጀክት እኔ በጣም ደስተኛ ነኝ። በዚህ ያየሁት ነገር በጣም ደስ ይላል። ማለት ለአይንም ለመንፈስም የሚማርክ ነገር ነው። ከበፊቱ አብዛኛውን ሌላ ጊዜ ቆሻሻ ምናምን ነበር። አሁን ግን ጽዱ ሆኖ ስታይ ለአይምሮሽም ለመንፈስም ጥሩ አየር አለ። በጣም አሪፍ ነው። ብዙ ጠቀሜታ አለው። አንደኛ ከጤና አንጻር ጤናን ይጠብቃል። መንፈስ ለመዝናናት ከቤተሰብ ጋር ወተሽ መጀመሪያ አዲስ አበባ ላይ ብዙ የሚዝናናበት ቦታ አልነበረም እውነት ለመናገር። አሁን ግን አዲስ አበባ ውጭ ሳትወጪ ብዙ ቦታ የምትዘኝበት አለ። ይሄ ደግሞ ያው የኮሪደሩ ልማት ጥቅም ነው። አሁን ደግሞ የምንገኘው በአድዋ መታሰቢያ ሙዚየም አካባቢ ነው። በዚህ ታሪካዊ ቦታ ላይ እንደምትመለከቱት የተለያዩ ተመራቂ ተማሪዎች አሉ። ተመራቂ ተማሪዎቹ ምን አይነት ሀሳብ አስተያየት አላቸው የሚለውን ደግሞ የምንጠይቅ ይሆናል። አክቹዋሊ ተመራቂነት በራሱ የሚፈጥረው ስሜት አለ። ከዚህ በፊትም ተመርቄ አውቃለሁ እዚሁ አካባቢ። ይሄኛው ደግሞ ትንሽ ለየት የሚያደርገው ምንድን ነው? ግራጁዌሽናችንን ምርቃታችንን በጣም በሚገርም አይነት ስሜት እንድናከብር አድርጎታል ብዬ አስባለሁ። በተለይ ኤሪያው አሁን ያለንበት ቦታ አድዋ 00 ላይ ያለ ነው፣ ድንቅ ነው። ለእኔ ይህን ነገር በማየቴ በጣም ደስተኛ ነኝ። በጣም የሚገርም ስሜት አለው። ደስ የሚል ቦታው ነው። የተሰማኝን ስሜት ለመግለጽ ካሰብኩት በላይ ነው። አጎቴ ነው። እኔ እንዲያውም ወደዚህ ለመምጣት አላሰብኩም ነበር እና ወደዚህ እንሄድ ተባብለን መጣን እና ደስ የሚል ስሜት ነው የተሰማኝ። ታሪካዊ ቦታም ከመሆኑ አንጻር እጅጉን ደስተኛ ነኝ እዚህ መምጣቴ። እዚህ መጥቼ ያሳለፍኩኝ ጊዜ እጅጉን በጣም ደስ የሚል ጊዜ ነው። እስፔሻሊ በጣም ያላየኝ ብዙ ጓደኞቼን አካባቢውን እስፔሻሊ አድዋ ድልን በጣም የሚያምሩ ጊዜዎች ያሳለፍኩኝ እና በጣም ደስ የሚል ነው። ቀጣይም እንግዲህ ከዚህ በተሻለ መልኩ እየመጣውኝ እንደምጎበኝና የተሻለ ነገር እንደማገኝ ደስተኛ ነኝ። እንግዲህ ተመልካቾቻችን በአዲስ አበባ ከተማ ከተገነቡ የኮሪደር ልማቶች መካከል ማህበረሰቡን ተዘዋውረን በጠየቅነው መሰረት በቀበና አካባቢ፣ በ4 ኪሎ አካባቢ እንዲሁም አሁን በምንገኝበት በአድዋ መታሰቢያ ሙዚየም ላይ የማህበረሰቡን አስተያየት ተዘዋውረን ጠይቀናል። ከነሱ መካከልም ነዋሪዎቹ እንደዚህ አይነት መዝናኛ ስፍራዎች ለመዝናኛ አማራጭ የተሻለ ገጠመኝም ቦታም ሆኖልናል በማለት ነግረውናል።